ሃይ ሃይ፣ ጤና ይስጥልኝ። አገር ውስጥም ያላችሁ ከሀገር ውጭም ያላችሁ ቀናችሁ ብሩህ ይሁን በማለት ዛሬ መጥቻለሁ። ዛሬ ቪዲዮ የምሰራው ከሆቴል ውስጥ ነው። ምክንያቱም ቤታችን በጎርፍ ተጥለቅልቋል እና ሆቴል መተን አርፈናል። ዘመድ ጋር ማለትም ቅርብ ያለ ሆቴል ላይ ዝም ብለን ገባን እና ትናንትና ያስፈራ ነበር፣ ግን ተመስገን መቼም ምንድነው እንትን ይተካል፣ ንብረት ይተካል፣ ዋናው ህይወት ነውና በጣም ያስፈራ ነበረ። እንትኑ ውሃው ለሊቱ ሙሉ ሲዘንብ ነው ያደረው እና እሱ ነው መሰለኝ ሞልቶ ያስፈራ ነበረ። እቃችን ተንሳፈፈ ምናምን፣ እሱን አነሳሳን የተቻለንን ያክል እና ወተን እዚህ ሆቴል መጣን ከልጆቹ ጋርና ከጄ ጋር አንዳንድ ቪዲዮዎች ቀርጫለሁ ላሳያችሁ ብዬ። በእርግጥ ስንወጣ ምናምን ያለውን ኪዮስ ስለነበረ በጣም በቃ ፍጥነት ላይ ስለነበረ እሱን አልቀረጽኩም። ግን የተለያዩ ዳሜጅ ያደረገውን ቦታዎች ቀርጬ አስቀምጫለሁ። እሱን አሳያችኋለሁ። ቪዲዮዬ ለዛሬ ሌላ ነበረ፣ በጣም አጓጊ ቪዲዮ ነበረ። ግን እስቲ ይሄኛውን ደግሞ መጀመሪያ ሼር ላድርጋችሁ ብዬ ይሄን አሳያችኋለሁ። ቪዲዮዎቹ የቀረጽኳቸውን አሳያችኋለሁ። ከኔ ጋር ቆዩ። ያው እንዳልኳችሁ ዞሮ ዞሮ አድርጌ ያሳያችኋለሁ። እንዳልኩት ይሄ ምንም አይነት ምግብ ስላጣን ያው ሄደን እንትን ምግብ በልተን ነው ምንድን የሚባለው ፋስት ፉድ በላን። መንገዶች ሁላ ተዘግተዋል እንደምታዩት። ውሃው በጣም እየወረደ ነው ሁሉ ቦታ። አሁን በዚህ ጋር ስንሄድ ዝግ ነው፣ በዛ ጋር ስንሄድ የፖሊስ መኪና ዘግቶታል። እና ምክንያቱም በቃ መኪናዎች ተወስደው ምናምን በቃ በጣም ከባድ ነበረ። እኛ ቤታችንን በእርግጥ ኢንሹራንስ ያሰራል። እዚህ ደስ የሚለው እሱ ነው። ኢንሹራንስ የቤቱን ያሰራል፣ የሚቀየረውን ይቀይራል። ኢንሹራንስ ገብተን ስለነበረ እንደገና በት ኢት ቴክስ ታይም። ስለዚህ ከዛ እኛ እዚህ እንቀመጥና ከዛ ያው ሌላ ቤት ተከራይተን እንወጣለን። ያው ከታደሰ በኋላ አሳያችኋለሁ። ዳሜጆንም ወስጄ አሳያችኋለሁ። እንደዛ ነው የምላችሁ። እና ይሄ እኛ ሰፈር ነው። አሁን ሰውን በጀልባ እያወጡ ያሉት። ሰብስክራይብ፣ ሼር፣ ላይክ ማድረግ እንዳረሱ። ባይ